ትዳር በጣም ትልቅ ተቋም ተደርጎ ነው የሚወሰደው ቤተሰቦችንም ሲያወሩ እመነሳማው ነገር ከዛ ደግሞ ወደ ፍቹ ደግሞ ስንመጣ በጣም የመጨረሻው ወሳኔ ብለሽ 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 መጥቶ የመጨረሻው ወሳኔ ወይ ደግሞ የመጨረሻው ካርድ የሚመዘዝ አይነት ካርድ ነው ተደርጎ ነው የሚወሰደው ፍቺና አንቺ ያንን ጊዜ ያንን ነገር የወሰንሽ ሰዓት ምን ነበር የተሰማሽ? በጣም ደስ በስት በቃ በህይወቴ ኮሮበት ሰዓት የዛሬዋ የእይታ ሾ እንግዳችን ስሜ ሶሊያና ያያለህ ይባላል። የ23 አመት ወጣትና የሴት ልጅ እናት ነኝ። 23 አመቱ ጋሽ? አዎ ያያ ተረገጠርክ። ብዙዎች በማህበራዊ ሚዲያ የምናውቃት ሳቂታዋና ተጫዋቿ እኔ ላዝረደው ምትለው ሮሚዮ ሰማለ ሮሚዮ ዳጣፋ ወይስ ትበጣለ ወይስ አሁን አይነካሽ? ነገር ግን በልጅነቷ እናቷን በሞት በማጣት ህይወት የሐዘን ገጽታውን አሳይታታለች። ይህ ብቻ አይደለም፣ በችግርና በማጣት ጎዳና ወጣ በመኖር አስከፊ የሆነ ደረጃም ደርሳ ታውቃለች። ገቢና ወጪ ማመዛዘናቸው ቢክራይ መክፈል አቅቶኝ ቀኝ ዘጥቼ ጎዳና ላይ ኖራለሁ። 21 አመቷ ትዳር ውስጥ በመግባት በርካታ ፈተናዎችን አይታለች። ወይም ወሽመጥ ነው የሚባለው? ወይ ወሽመጥ ስኩርት እንደዛው። ዛሬ ላይ የአንዲት ልጅ እናት በመሆን እንዳባትም እንደናተም ሆና እያሳደገቻት ትገኛለች። ፍቅር ያልቀን ፍቅር ያሳየው ነው በደንብ ያልቀን ጠረግረግ ብሎ የሚወጣ ሰዓት አለ። አረ ወደ ፍቅር ህይወት ነበር የገባሽውና እስቲ ንገረኝ እሱ የነበረሽን አጀማመር። እየወደደኝ ነው የተለያየ ነው። አዎ እኔ ደከመኝ። አንዳንዴ መለየት ክፉ ፓርት የሚመስለው ወይም ደግሞ መጥፎ ፓርት የሚመስለው አለ። አንዳንዴ ደግሞ የህይወት ሶሉሽን ጉድ አንድ ሰሞን መሆኑን የሚነግረኝ ሰው ቢኖር ይህን ሁሉ አላሳለፍም ነበር። ከእርሷ ጋር የምናደርገውን ቆንጆ ቆይታ እንድትከታተሉ እየጋበዝኩ ቻናሉን ሰብስክራይብ፣ ቪዲዮን ደግሞ ላይክ ማድረግ አትርሱ። እኔ ሰላም ነኝ፣ አብራችሁን ቆዩ። ሶሊዬ ልጅነቷ ምን ይመስል ነበረ እስኪ የሚለውን ነገር ትንሽ አጫውቺ። ልጅነቴ እንደ እናትም እንደ አባትም ሆና ያሳደገችኝ ጀግና ሴት እናት ነበረችኝ። በ16 ዓመቴ ነው ያጣኋት። ከ16 ዓመቴ በፊት ብዙ ዋጋ ከፍላ ከማንም በላይ ያኖረችኝ የአንድ ጀግና ሴት ልጅ ነኝ እና ከእናቴ ጋር ጥሩ መልካም ጊዜያቶችን አሳልፌያለሁ። እናቴ ያወረሰችኝ ንብረት ባይኖራትም ስቲል ብስለትን፣ በራስ መተማመንን፣ ብዙ ነገሮችን አይቶ መረዳትን፣ አብሮ ችግር ማሳለፍን፣ ብዙ ቻሌንጅ መቋቋምን ያስተማረችኝ ወጣት ነኝና ጨዋታንም ሳቅንም ብዙ ነገር ማቆም ከእናቴ ጋር በኖርኩበት ጊዜያት ነውና ለዛ ነው እናቴን ስም ጠርቼዋለሁ። ጠግብም ትንሽ ቁጭቶችም አሉብኝ። ለምን ገና በአፍላ እድሜ ነው፣ በ16 ዓመቴ ነው የሞተችው እና ተማሪ እያለሁ ነው፣ የ10ኛ ክፍል ተማሪ እያለሁ ነው የሞተችው። ታማው ነው? አዎ፣ ድንገተኛ ህመም ነው የሞተችው። 4 ወር ታማለች። በሆስፒታል ደግሞ ወደ 28 ቀን ወይም 1 ወር ላይ ታማ ነው እዛ ሆስፒታል ላይ ያረፈችው ማለት ነው። ይሄ ድንቅ ስፈታዊ አይነት ህመም ነው እና ሳናስበው ነው ያጣናት። ሽስቱ ያንግ ገና በ21 ዓመቷ ነው የወለደችኝ እና ፎቶዋችንም ብታዩ ምንም እናትና ልጅ አልመስልም በዛ ሰዓት ራሱ ማለት ነው። እህትና እህት ነው የምንመስለው። ማዘርም ያንግ ናት ምናምን ራሷንም ትጠብቃለች። በጣም ነው ደስ የሚለው። ከዛ በኋላ እንዲሁ ከእናትሽ ጋር ስለ እናትሽ እንጫወት ብዬ ነው ትንሽ እዚህ ጋር እና በ16 ዓመትሽ ገና ትምህርቱ ዓለም ላይ ያለሽ ነው ያጣሻት እና ከዛ በኋላ ነገሮችን አምኖሽ የተቀበልሽበት መንገድ እንዴት ነበር? ከዛ በኋላ ኑሮ ላንቺ የነበረው ወደ ራስሽ ኑሮ ከመምጣትሽ በፊት? ከ16 ዓመት በኋላ ያለው በጣም ያስጠላል፣ በጣም ይከብዳል፣ በጣም እንትን ይላል፣ በጣም የሚያታግል ነበረ። ለምን እኔ እስከ እናቴ ጋር በኖርኩበት ዘመን አንድ እናቴ ነው የማውቀው፣ 2 ቤተሰቦች ዘመድ ምናምን ነው የማውቀው፣ 3 ቸርች ነው ፕሮቴስታንት ነኛ፣ 4 ትምህርት ቤት ነው። በቃ እኔ አሁን ሰፈሬ 22 ነው፣ 22 አዲሱ አስፋልት ነው ተወልጄ ያደግኩት እና ከመድኃኔዓለም ቤተክርስቲያን ጀርባ ያለውን ሰፈር አላቅም። ኬና ሞል በሃርመኒ ምናምን አላቅም በዛ ሰዓት ኢቨን ማለት ነው። ያቺን ወይ ነው የምናውቀው፣ ቸርች ትምህርት ቤት ዘመድ ጋር ቸርች ትምህርት ቤት ስራ ምናምን ለምደሽ ነበረ። በቃ ለእናቴ አንድ እስከ እናቴ ጋር እስከነበርኩበት 16 ዓመት ድረስ። ከዛ በኋላ ከ16 ዓመት በኋላ እናቴ ሞተች፣ አክስቴ ጋር ነው የገባሁት። አዲስ ነገር ነው የማየው፣ ክፉ ሰው ደግ ሰው ማወቅ የጀመርኩት በዛ ሰዓት ነው።
ሁሉም እኔ እንደ እናቴ እንደ ቤተሰቦች ባለው ዙሪያ ነው የሚመስለኝ። ጣላትና ክፉን አለየም። ሁለት ልጅነት አለ። ያው ዘመድ ጋር ስትሆኚ ደግሞ ትንሽ ያለመግባባትም ነገር አለ። በርደን ሆን ይሁን ብዬ በጣም ይጨንቀኛል፣ እሳቀቃለሁ ከሚገባው በላይ። እና እናቴ አንድ የምትሰራበት የፊኒሽንግ የጽዳት ሽ ሰራለች። እናቴ ጠንካራ ሰራተኛ ናት። እና የእሷን ስልክ ነው ከሞተች በኋላ ይዣት ነበረ እና አገኘሁትና ደወልኩለት። 16 ዓመት ከምናምን ላይ ማለት ነው አክስቴ ጋር እየኖርኩኝ እና እናቴ እንዲህ እንዲህ አንተ ጋር ትሰራ ነበር ቃል ኪዳን ነው ሰው ወይ ቃል ያወቅሽ ምናምን ደህና ነው እሷ ሞታለች፣ እንዲህ እንዲህ ዘመድ ጋር ነው አሁን ያለሁት እና እሷ የምትሰራውን ስራ ነው መስራት ፈልጌ ነበር ቦታ ካለ አልኩት። በጣም አዘነ ምናምን ቀሱ ነበረ እና ያለኝ እሺ ምናምን አልኩት። የዛ ሰዓት ወደ ብስራተ ገብርኤል አካባቢ ነው የፊኒሽንግ እንደዚህ ስራዎች መጨረሻ ላይ ጽዳት የሚያልቁት። ሄድኩኝ አዲስ ነው ለኔ ፈግፈግ ምናምን ምናምን በደህንነት ምናምን ያደግኩት፣ ግን ብዙ ነገር ሳስታ ራሷ ከበር አድርጋ ነው የምታሳድገኝ። እሷ ሳትለብስ እሷ እዚህ ጋ የተቀደደ ሱሪ እያደረገች እኔ የምታለብስ እሷ ሳትበላ ለእኔ ከትምህርት ቤት መክሰስ የምታስብ እናት ነው ያለች እና እንዴት ልበልሽ፣ በቃ ስራ ምናምን ለእኔ አዲስ ነው ምናምን፣ ግን ስራ አልነቅም ደስ የሚለው ስራ እንዳልነቅ ደግሞ የፈጠረችብኝ አስተሳሰብ ያስቀመጠችልኝ እንትን አለ ገባው። የዛ ሰዓት የመጀመሪያ ክፍያ 200 ብር ነው ለእኔ ብዙ ነው። ፐወር ነው? አዎ ኖ ኖ የዛ ፐር ዴይ ማለት ነው። ፐር ዴይ 200 ብር ለምን? ጄኒቶሪያል ሰርቪስ ነው። እንደዚህ ፊኒሽንጎች ላይ መጨረሻ ሲያልቅ ላይ የምታጸጅዋለ በህብረት በአሲድ በምናም በምናም ይጸዳል። እንደዚህ አይነት ስራዎች አሉ። ከዛም በኋላ ሰርቻቸዋለሁ በሰፊው አብሬ ልጆችን ምናምን እያመጣው ሰርቻለሁኝ። ግን በዛ ሰዓት ላይ መጀመሪያ ነው ምናምን ስሬ ብዙም አጥጋቢ አይደለም፣ ግን መቀዛዝኛዋለ ሰርጠኝ መሞከረሽ ራሱ ማስዳት ነው በልህ ነው እንትን እያልኩ ያለሁት እጄ ቁርፍድፍድ ብሎ መጀመሪያ ከታይ ሰዎች ግን ደስ አለኝ በቃ ምናምን። በዛ ሰዓት ኤፒሌፕሲ ህመምተኛ ነበርኩኝ። ማርኬቲንግ ውጤት አልመጣልኝም ነበረ። ማዘር በሞተች በአምስተኛው ቀን የተፈተንኩት። ከሰከንድ ሴሚስተር በኋላ አስረኛን አልተማርኩም። ምንም እንትን ነው ዝም ብዬ ነበር የተፈተንኩት። መፈተንም አልነበረብኝም ነበረ፣ መድገም ነበረብኝ። ግን ችግር የለውም ምናምን ብዬ ነበር። የሆነ መማሬ ለእናቴ ነበር የሚመስለኝ እና እሷን ካጣሁ በኋላ ብዙም እንትን አላልኩም። እና በቃ የትምህርት ፍቅር አለኝ፣ ግን ተጨናንቄ መማር አልወድም። ከበፊት የሰማው ፈታ እያልኩ ያን የሰማኋቸውን እስቲል አረሳም፣ አእምሮ ላይ አይጠፉም። በመስማት ስለሆነ ቁጭ ነው የማደርገው። መሸምደድም አይነት አይደለም፣ የምረዳበት አረዳድ አለ። ከትምህርት ይሄ ወጥቶ እንደ ጨዋታ አድርገሽ ቁጭ የምታደርገው አይነት ማይንድ ሴትሽ ላይ የለም። እንደዛ ነው ትምህርትን የማስበው። ኮሌጅም ላይ ስገባ እንደዛ ነው የነበርኩት እና የኮሌጅን ትምህርት በቃ ሀሳቡና ኮንሴፕቱ ገብቶኛል ኤቭሪቲንግ። እና ግን ሞጁል ምናምን ምናምን ትበያለሽ በየጊዜው ምናምን እሱ ወጪ ነው በቃ ለኔ። እና መጠየቅ ይከብደኛል፣ እጠይቃለሁ ግን ሼም ይዘኛል በየቀኑ 15 ብር ምናምን። መድኃኒት ያለ ኢፒሌፕሲ ደግሞ ከልጅነት ጀምሮ ነው 14 ዓመቴ ላይ ነው እናቴ እያለች ነው እንትን ነው ይሄ የሚታወቅ አለ ወይ ወድቀሽ ነው የሚባለው ምናምን እንጂ ኤግዛክት ህመም አይታወቅም። እንደ ድንገት ነው አንድ ቀን ወደ ክላስ ሊሄድ ላይ እንትን ያልኩት ማለት ነው የወደኩት ጠዋት ላይ። ከዛ በኋላ ደግሞ መድኃኒቱን ጀመርኩኝ። በጣም አሪፍ ነበረ። 2 ዓመት ሙሉ እናቴን በሰዓት በሰዓት የምትሰጠኝ እረፍት እንቅልፍ አድርጋለሁ ምናምን ምናምን። ትንሽ ህመሙ እየከበደኝ የመጣው በተለይ እናቴ ከሞተች በኋላ ድካም እረፍት ምናምን ይፈልጋል። ተቀንሶልኝ ነበረ ወደ ከ60 ሚሊግራም ወደ 45 ሚሊግራም መጥቶ ነበረ መድኃኒቱ። በምንድን ነው የሚወሰደው? በክኒን መልክ ነው። በክኒን ነው? ክኒን ነው። እሺ። እና እሷ ከሞተች በኋላ ግን ጭራሽ ነው የጨመረው ማለት እየጣለኝ መጣ ምናምን። ለምን ድካምም አለ በስጭት ምስትረስ ምናምን ነበረ። እዛ ያንን መድኃኒቴ ነው ራሴ ከበር ማድረግ ጀምርኩ፣ በዛች ባገኘኋት ገንዘብ ምናምን ማለት ነው። ከዛ በኋላ ወደ ስራ አለም ለመግባት ፈለግኩኝ ማለት ነው። ወደ ጸቦች ይመጣሉ እዛ ዘመን ጋር ምናምን ምንም ይሆናል። ከዛ ወሰንኩኝ የሆነ ጊዜ በጣም አይለኛ ጸብ ምናምን ተጣላን። ማማስ ኪችን የሚባል እንትን አለ፣ ሬስቶራንት አለ ይታወቃል። ነው እዛ ገባሁኝ። ጽዳት የሌሊት ማለት ነው። ሌሊት ቀን ላይ ይማራለሁ አድማስ። እዛ ሌሊት ከአስር ሰዓት ጀምሮ እስከ 6 ሰዓት ምናምን እሰራለሁ። ጽዳት ማለት ነው። ከሌሊት 10 ሰዓት ከቀን 10 ሰዓት ትገቢያለሽ። ሌሊት 6 ሰዓት እስከ 8 ሰዓት በጣም ሚኒመም ከተባለ ነው 6 ሰዓት። ያው እንደ ሰው ምናምን ከላይ ላውንጅ ምናምን ስላለ እንደዛ ይቆያል። እና እዛ እሰራለሁ። ቡር 1500 ምናምን ነው ደሞዜ። በቃ ቲፕ አለ
ጥንቀት የለም ከዛ በኋላ ግን ምን መጣብኝ የጤና ላይ ከላ መጣብኝ የኢፕሊፕሲ ህመም እንቅልፍ ይፈልጋል ማረፍ ይፈልጋል አዎ እኔ ታውቃለህ እንቅልፍ ደግሞ ክላስ ነው ገባ 2 ሰዓት ሻርፕ መግባት አለብሽ ምናምን ነገር የመጣል አይነት ነገሮች እየተጎዳው መጣው ምናምን ሶ ክላሱ ወደ ማታ አይነት ነገር ለመቀየር አሰብኩኝ ከዛም ወጣሁኝ ትንሽ አመሰቃቀለብኝ ነገሮችን ግን ሰራ ነበር ሳይያል ከቀድሞ ስራሽ ነው ከማማስ ኪችን ስራ አቆምኩኝ ለምን ህመሙ ማለት ከዛ ደግሞ ሌላም ድጋሚ ሪሴፕሽን ስሰራ አሁንም እንትን እያለኝ ያለው ክላሱን ወደ ቀን ስቀይር ህመሜ ትንሽ እያዛባው መጣ ማለት ነው በጣም ተጽዕኖ አለው ህመሙ ራሱ ኢት ኒድስ ሬስት በቃ በደንብ እንቅልፍ ምናምን ይፈልጋል እኔ ደግሞ እንቅልፍም ሳልተኛ ቅልቅል ብዬ ገባለሁ የጉልበት ስራ ነው ምናምን የዋይት ኮላር አይደለም ቁጭ ብለሽ የምትሰሪው ስራ አይደለም በዚህ ላይ ደግሞ ቅድም እንደነገርሽን ከቤተሰብ ጋርም ያለመስማማት ስላለ እሱም ሲጨመር ደግሞ አሁን በርደ ነው ስሙን ስለሚመስለኝ ብዙ ነገሮችን ከበር ማለት ጀመርኩኝ ሁሉ ነገር ልብስን ትምህርት ቤቱ ምናምን ሲታ ግን መማር እንትን አልቻልኩም በደንብ ፍላጎት ማለት አልቻልሽም እረፍት አጣው እየተጎዳው ህመሙ ደግሞ አንዴ ሲጥልሽ ምናምን ምላስሽ ነው ይጎዳዋል ማለት ትንሽ ሞራል ይረብሻል በሰዓቱ ከዛ በኋላም በቃ ክላሴም የሆነ ሰዓት ላይ ከእነሱ ጋር ኢንጆ ላይም ጽዳት መስራት ጀመር ኮቪድ መጣ ምናምን ከእነሱ ጋር አልተስማማንም አሁንም ወጣው ማለት ነው በቃ የራሴን ኪራይ ምናምን ተከራይቼ በ18 ዓመቴ መኖር ጀመርኩ ሽጣሽ ማለት ነው 5000 ተከፋይ ነበር ብዙ ነው ብዙ በሰዓት በጣም ማለት ነው ማትሰሪ አዎ በቃ አለኝ በቃ ኮቪድ ራሴን አስተዳድሬ ብዙ ነገር ነበር ግን የተሻለ ቦታ ሊሰጠኝ ነበር ካንትሪ ዳይሬክተሯ ጥሩ ነገር ታስብልኝ ነበር አንደኛ እየተማርኩ ነበር ማርኬቲንጉንም ቀጥል ስምርቱ እንደዛ ከባድ ቢሆንም ማለት ነው ትንሽ ክፍተት ሰጥቼ ቀጥያለሁ እና ምን ተማሪ ነሽ ማርክ እንግሊዘኛ ማሪፍ ነበር ዛድጅስተ ዘንት ነው ነሽ ወርደሽ ወሰይ እንትን ይላችኋል ቦታ ይሰጣሉ አተ እና የሪሴፕሽን ቦታ ላይ ምናምን ይሰጥ ማምን ፕላን ተደርጎ ነበር ኦርጋናይዝ አድርጊው እንደምትፈልጊ ምናምን ሴትል አድርጊው ምናምን ላይ እዛ ቦታ ላይ ከመሰረው ልጅ ጋር ስማማም ነበር ትንሽ የቢሮ ትስቱ ሳለ ወሬ ምናምን እና ከዛም ዘግዘጋ ጽዳት ቦታ ላይ ታመጣታለች እኛ ጋር እዛ ጋር ደግሞ እኛ ፍግት ብለን ነው ሲሪየስሊ ስነግርሽ አንቀመጥ በስህተት ለምሳ ወይ የሆነ ብሬክ ለመውሰድ ነው የምንቀመጠው ምግብ ሰዓት ላይ ወይ አልቀመጥም ሶስቱ አንስቴርስ በቃ መስራት ነው ነጭ ሆነ ቤት ነው ብቻ በጣም ነው መንሰራ የነበረው እና ስራዬን የሚያበላሽብኝ ሰው አልወድም ወሬ አልወድም ከዛ ከጨዋታ ከስራ ቦታ ውጭ እኔ ሳሽካካ ልገኝ ይችላሉ ከዛ ውጭ ግን ስራ ነው ይደክመኛል አልፈልግም ምናምን አሁን ላይ ምናልባት ተወራ ይችላለች በዛ አልፈልግም እና ቶሲል ነገር አሞኝ ምናምን መጥቼ ነበር ስታበላሽ ነው በሳጭና ረፊ ምናምን ላት ነበር እና ታሚ መጥቼ ነገር ነገር ፈለገችኝና ራፊ አልኳት እንጣላለን መታሻለሁ እና ምን አልኳት ማለት ነው መታሻለሁ ሲሪየስ ነው ብለሽ ነው እንደዚህ እዛ ፖሊስ ነው ድርጅት አንደኛ የውጭ ድርጅት ነው ሁለተኛ የፕሮቴስታንት ድርጅት ነውና ሁሉ ነገር ሊሚት አለው ምናምን ቀፈኒ ዋር ማድረጋችን ምናምን ሁሉ አንደበቱን ይገታል ድብድብም ቀይ መስመር አለው ነጮሽ ጋር ታቂያለሽ ሬድ ላይን የሚባል ነገር አለ ያቺን ካለፍሽ ፈኒ ዋር ይሻላል እሱ ከድብድብ ከዛ መጥረጊያን ስታ በዚህ ነው የምልሽ ስትለኝ ከዚህ ረገጥ ረገጥ ሳረገው ሰው መጣ ጌታ ሆይ በየድረስ ና ና ና ሲሉ ቀወጥ ሲያረጉት ሁሉም ምስታት መጡ ከዛ ይዘው ነው ላይ ምናምን ተባለ እና ስትናገረኝ መጥቷት እኔ እንደዚህ አይነት ቀልድ አልፈልግም አትደረስብኝ ና ልክ ነሽ ግን ሶሊ አራባት መቻት ይሻል ነበር ዳስ ድሪት ላይ በቃ ድብድብ እንደ ድርጅት በጣም አዘነች ያሰበችልኝን ፕላን ምናምን ነበር እሷ ኮምፕሊትሊ ከድርጅቱ ነው የታገደችው መሰለኝ እኔ ደግሞ ለተወሰነ ጊዜ ለስድስት ወር ምናምን የጣሉብኝ ግን እሷም ወደ አገሯ ካንትሪ ዳይሬክተሯ ተመለሰች ኦፖርቹኒቲ ምናምን ብቻ አጣው ከዛ በኋላ ቤት ክራዩ ምናምን መክፈል ስራ መልሽ ማግኘት አቃተኝ ሻምፖ ምናምን አዘዙር ይሸጥ ነበረ እየተቀበልኩኝ ማለት ነው በሰዓቱ ብቻ ከዛ በኋላ ምናምን የእንትን ከምንድን ነው ከኢንጆ ምናምን ከወጣ በኋላ ብቻ ምናምን ስራም አለ ብዙ ቻሌንጅ አሳልፍ ያለው ከዛ በኋላ በጣም የሚያስጠላ ዛሬ ላይ የመሳቄ ምክንያት ጥግ ድረስ ቻሌንጅ ሶሊያን አታውቅም ብቲ እኔ በጣም ነው የምሰቀው ጥግ ድረስ ስለማውቀው ከዚህ በላይ ምንም ፈተና የለም እና ወይ ሪቫይዝ እየተደረገ ቢመጣ ነው ብዬ ነው የምሰቀው ከመሳቅ ውጭ ለእኔ ሪሊፍ የለም ከልጅነት ጀምሮ ስላየሽ ማለት ነው ከልጅነቴ
إذن كذاك إن جو بهلا بيت بكريمك فلاكتون شامبو يزور كوني هنا ساعات لي جابي نوج وما مزازنا كتون بكريمك فلاكتون يكاين زات اتشي غودانا لاي نورال غودانا نكال يا يوز عن لان دور نورال ويزور كو وأنت؟ جزابيرا ما أنا ما لتاي مسلوم كل عصو ما لتاي مونا كان لي منعم أنت جالس متى جست سو لتاك شيء متى ما مسلوم كان أنا يدي رست كأنا سو هذا وتشلم منعم أنا بزون تنا لذا ساعات لذا يزرق وكنت مرتيني يا تماركونه بس ذا كل وست because أو شيء ساعات شيء بيربو يجينا برا بنا برا شيء برا منعم أنا كيف يا متى وشيء ولا سامن تناجر بيبال مكفر على شالكو ذا كلاسي جي سما لستقول فال بورسي جي نيتا بلسكوت انا بكام دور منام كلاس ميتي على الشهر ما سيجي تماركي لبس ولا منام تامت علي نبا سامتينس برسي نوري نسوا منام ساتي قبل دنيا لف تسايمت كذا إيه نكر قدانا ينورشو يتاكوا مزور مزور قال لي غني هنا سوغا لطيق تشال بطام ما يستلو اي كبدم سلش بتل هي ما تعالي وجه ما دار ميلو اند سيت انا باي ذا ويز ديز لاي ما تعال فرا بزو لي بارو رطونيال بدنكاي تفنك تشالو وذا ساعات لا اه غن ترفلو بطام ميغرمي نغرنا بطام كم ميغرمي لايف تايم وجه يبال بتلك دنگاي نو سدبوني انديت تناغرني يالا منام بيجي بتشا بسدوا الفنا زور سل بتلك دنگاي يتقبلني وادسنا جوري تلطال چنقلاتي غن منم مالو لا كبدان يا لم بيتك استم في دبي دبركونا سمال من قلاي ما تنبكك يا لقسك لا من اعترفكي لا من سندزي تاسقايني يا لالكوي معناته هنا بزو لايف تايم تشالنجوش نبرو كذا بوحالا غن متام مودات بوالا ولته يهونچ لا 8 ور بتام كذا بوالا سرجري منام نبرني ولته تدرج يالو ان ماي لايف مانم كغوني ساينور معناته هنا بذا تايم يمجمرو سرجري تدرج كذا بوالا ايشنت بومب انفيكشن تبعي معناته هنا انا كذا بوالا يا ايبليفسيوم هما منام سيتجاجاني اتسري مني غوچ بي يالو انت كافلن امبلالن بلا اند ديفينس متارجلين ستيل نو ايفن بقى كغونش بيت مالته احون لاي بدم على اغنياتم جنب ذا ساعات ستيل نو قومي اندهوني ينوركوت كذا كغودانا هيوت عرفي انت نيالكوت مارتي متبال بتام بالو لتا يالش مال يهونه نغير تساكتولين بادرغلاتم ملات مالت ديفينس متارغلين بذا ساعات لسرا الصا شي دوم كير اني ني لمورالي مسارو منامن انجي اندي غولبين اندي كفاني اتفلك ما نم اني يغزا بيت سمنا زمد على رجلين كانت يقتلوا سو يكون تشلين كبسوشا عند لو ديفنس هاكا سي كفاني ما الناس كفاش تشافشن اندا ينقاش بلا معناتنا سي ما كولركو من عام عام بحالا راسو دمص يلك على برم يالو بت هنيتا انا دولا من هونش نو شي نوز تاقالش بارينا بتعب مودتني انت زينا بالو لتا يونه نغير فطار يارغولين من هم نلالو ينا التجاسوش بقى كله ينو ماسبات ولاتوان مالت كفي يالجرسو كذا بوالا كسوا بيتوچي نو تكرايچي دغامي سرا سرچي يفلغا نغروش بيسنكاكلو بقى يونه قوم يالو ستاند بايوني يالو كذا ولو نغرا يسارفچي ياستممچي نام بالو لته يتلقناتنا مارتيين متاب مودشالو مالت دمو فلغالو اكبرشالو من لادرغلاتنا لملسو اندمچي ولتا يملسو انا بتام سوا تلك مين علات بهيوتي لاي مالتنا تاقوالچ واو قولي غلا كما جمرت كذا بوالا نو بقى انتن كلاس جمركون يا سينيماتوغرافي كذا نو ودي تيك توك بلاتفورم بدل ما تطاشو مالتنا لايف غابا نبر كذا بوالا فيديوچن يسروت متا فايرال متا كلاس لغابا سلمام توم نبر ممارو انا منام لغابا سلقرصالو منام نقال فريلي نو انا غليت منام طفطفان منام نيجي منام لاي انت غوتالاش منام انت تنسو فيتين تطبيت بقرصو ليلا بروتوكول يدين بس كده ناتشرال لغري زيش لما تقربوا اه وي سوق انجرا لغزاي هنا لو طوت منام انت زي النجر نو اه بس كده راندوم كونتنت ناتشو مسارياتو كان ايه ريلي هونو على الرغم ان هي منو هي انت اللي تشفافنه مقبابات يليلو من يليلو شنو ما هو اه سرتش بوست انا كذا كذا جمرو سنت كذا يونس تيك توك جمر اي ثينك سنت فت بس اربع تامس ما مانيني لا اربع ثلاث تامس ثلاث تامس بدهم انقدرين بدهم بده بلاتفورمو كمطو انت كوفيد تايم لايم جما مري نكرا بافيتا اه لذا ثلاث تامس بدهم بسرتشالو ياسوا يقوم يقتلكم بيو እንግዲህ ከ16 ዓመት ጀምሮ እነዚህ ማለት ወጣውራ ደሚለው ቃል ማይገልጻቸው
በጣም ብዙ ታሪኮችን አሳልፈሻል። በጣም የሚገርመው ነገር ደግሞ ባለፈው ሳምንት እንደኔ ሰማሁት 23 አመቴ ነው ስትይ አረ ሶሊ ምንድነው ሰው አላሳለፋለች እኮ ምድር 23 ላይ ቆማለ ብዙ ሰው አያምንም። ከሰውነትሽ አንጻር ነው ሰውነቴ ነው በጣም እና በቃ የኛ እኔ መብለጥ አለብኝ እናንተ እንላለሁ አንዴ ኮሚኒቲ ላይ እናንተ መብለጥ አለብኝ ለመታመን እንላለሁ። አንደኛ ሰውነቴ ሂውጅ ነው፣ ሁለት ደግሞ ማወራበት አንግል ሲሪየስ ወራ በተለይ ሰው አይገምትም ሜቹር የሆነ ሰው እንዴ በዚህ እድሜ ምናምን እንዳል አልፈቅድም። ለዛም ነው እና ሳቄን ምናምን ሳይ ግን አይመስሉም ከሆነ ከተንበር ምናምን የወጣን ምናምን ነው የሚመስል ይሆናልና ከትልቅ ቤት ምናምን ፈገግታዬ ምናምን ግን የፈገግታዬ ሚስጥር ሁሉንም አውቃለሁ። ብዙ ቻሌንጅ ማለት እንዲህ ብዬ ማለት በጣም የሚያስጠላ ከሞት አፋፍ እና ለሴት ልጅ በጣም የሚከብዱ ከባድ የምትያቸው ሴት ልጅ ላይ ይወጣል አይደለ? የሚያስጠሉ ቤቶች አሉ። ሁሉንም አውቃለሁ። ሁሉንም አይነው ሁሉንም አሳልፍ ያለው ያን ነገሮችን ግን የምደብቀው ማልፍበት ሪሊፍ የሚሰጠኝ ሳቅ ነበር። ስቲል ነው የምስቀው። ለዛ ነው ሳቄን አላውቀውም። ከነገሮች ሁሉ አዲስ የማይሆንብኝ ነገር ቻሌንጅ ነው። ዛሬም ቢመጣ ያጠነክረኛል እንጂ ወደኋላ አይጥለኝም። ከስንት ነገሮች ነው አልፌ የመጣው ሰው የማልፈው ሳቅ ነው። ሌላን ስትሪንግስ ልሰጥ የምችለው እየሳኩ እየተጫወትኩ ነው እንጂ መጥቼ እንደ አዲስ ለማጅ ቻሌንጅ እንደዚህ አጋጠመኝ ብዬ ማለቅ ሳይነሱ አይደለም። እንግዲህ የልጅነት ወደ ከፍያሽ ደግሞ ስትመጪ፣ ወደ ወጣትነቱ ስትመጪ የትምህርቱ አለ የስራው አለ። ስራ ሳትነቂ ዝቅ ብለሽ ሰርተሽ ስራውንም አይተሻል፣ ችግሩንም አይተሻል፣ ደስታውንም ሀዛኑንም አይተሻል። እንግዲህ ከዛ በኋላ ደግሞ ወደ ፍቅር ህይወት ነበር የገባሽው እና እስቲ ንገረኝ እሱ የነበረሽን አጀማመር እንደ ይገባሽ ወደ ፍቅር አጋጣሚ ነው። እስቲ የፍቅር ህይወታችን አጋጣሚ ነው እኮ አጋጣሚ ነው። ትንሽ እኔ በዛ ሰዓት ላይ ምንድን ነው ስራ ለመስራት ማስባቸው ነበሩ። የቢዝነስ አይዲያዎች ትላልቅ ነበሩኝ። ጥሩ ሙቭመንት ላይ ነበርኩኝ። በጣም ስለምሰራም በጣም ሰው በስራ እንትን ይለኛል፣ ይደግፉኛል። በጣም ስሰራ እንደ ሴት አይደለም እንደ ወንድ ነው ማለት ምንም ነገር አልምርም። እና ስራዎች ምናምን ካንስል ሆኖብኝ ዲስካሬጅ አረገኝ። በጣም ቆይቼበታለሁ፣ ተስፋ አድርጌበታለሁ ምናምን እና ብቻ ወደዚህ ወደ ፍቅር ህይወት ወደ ተባለው መንገድ ገባሁ። አጋጣሚ በነገሮች እንትን ኮንፈርቴብል ሆኜ ምናምን ምናምን ባልገባም ገባሁ። ሶሻል ሚዲያ ላይ ነው የምትተዋወቂው፣ ግን ዝም ብሎ አዝ ፍሬንድ ነገር ምናምን ምናምን ነው የምታወሪ፣ ግን ዲፕ ይሄዳል ነገሮች ምናምን እና አንድ ላይ መኖር ጀመርን። እስከኖርንባቸው ጊዜያቶች ጥሩ የፍቅር ጊዜ ነበሩን፣ መልካም ጊዜያቶች ነበሩን። በትዳር ቆይተናል። ምን ያህል ጊዜ ነው በፍቅር ቆይታችሁ ወደ ትዳር የገባችሁት? ቶሎ ነው የእኛ አይ ቲንክ ብዙም አንድ አመት ራሱ አይሞላንም፣ በዚያው ወደ ትዳር ነው ያደረግነው ማለት ነው። አንድ ላይ መኖርን እና ትዳርን አደረግነው ማለት ነው። ስለዚህ በህጋዊ መንገድ ተጋብታችሁ ተፈራርማችሁ ነው? ቀለበት ነበረ ነው። ስለዚህ ያው ህጋዊ ጋብቻ ማለት ነው ያደረጋችሁት። ከሄዱ ፍታትና የሚሆን አልነበረም። እሺ ሶሊ፣ ራስሽን እንደ ሚስት እንዴት አየሽው? ከጮኝነት ወደ ከፍቅረኝነት ወደ ጮኝነት፣ ከጮኝነት ወደ ትዳር ስትገቢ እንደ ሚስት ሶሊ ምን አይነት ናት? ባለቤትሽስ ምን አይነት ባል ነበረ? እስቲ እንግዲህ ትዳር ላይ በነበረን ቆይታ መልካም ጊዜ ነበረን፣ መተሳሰብ አለን፣ ጥሩ ፍቅር ነበረን። ስ ላይክ እንደውም ከሱ ጋር ነው ጓደኝነትም ወንድምነትም ትዳርም አማቀው የነበረው። እንደ አይነት ላይፍ ነበረን እና ሪሌሽንሽፕ የመጀመሪያሽ ነበረ? በእውነት ሪሌሽንሽፕ እንደ ሪሌሽንሽፕ የመጀመሪያ ነበር። በፍቅር ህይወት አላሳለፍኩም። ፍቅር ህይወት አላሳለፍኩም። አሳለፍሽ ገባሽ? በቃ አሳለፍኩ ይገባሁ። እንደዚህ ምናምን ይሄ ካፕል ሙድ አላውቅም ነበረ ትንሽ ስለነበርኩ እና ግን እኔና እሱ ፍሬንድሊ ነው ብዙ ነገራችን እና ብዙ ሰው አልመስልሁም ትዳር ምናምን። እሱም እንደ ጓደኛ እኔም እንደ ጓደኛ የነበረን ሪሌሽን እንደዛ ነበረ። አንድ ቤት ውስጥ ስትኖሩ? አንድ ቤት እሱም ስኖር ትዳር እንዳለ ነው። ግን በቃ ፈናችን፣ አጫወታችን፣ መተሳሰቡ ምናምን እንደዛ ነው። ሲወራ ምንም ትዳር ያው ትዳርም ነው፣ ግን ይሄ እንደ ትዳር ኮስተር ያለ ምናምን ሙድ የለም። ሲወራ በጣም ከባድ እንደሆነ በእርግጥ ኃላፊነት አለው ከበድ ያለ ነበር። አይ ቲንክ የካፕል እኮ እንትን ነበረ፣ ኮንተንት ነበረ እና በቃ እንደዛ እንደምትል እንዲ ያረግሽ ለምሰራቸው ቪዲዮዎች ነበር። በቃ እንደዛ ነው። ማዛግ ነው እኛ ቤት ምናምን የነበረው እንደዛ ነው። ፍሬንድ ስለሆናችሁ ፍሬንድሊ ነው ምናምን። ትንሽ እንትኖች ነበሩ፣ ከበድ ገልቱነት ባህሪ ምናምን ነበረ
كبد يعني private بيهونم عن سوالف ده يتدار لاي ميتالو بزوينس من كده الله ما أقرب أبو بزوينس مكنيه تالله fix التارجي مثل مكرب باتشو جزياتوش وين ده متصفى ستش بتدار وصل كتير باتشو لوس مكنيه انت الجزياتوش كتدار على منا كشالين جوتش كتدار له يا ده مو نزان شالين جوتش ساتة سبعة شو ده مو جزي وده جزي مس كتلاش ده مو بمهالش شالو فكرنا سو تايم نبرة تلايم تدار لي يمي فتارون تنو كم ما نملا كوي شلال بجاس والله. لكن النزال نجروش كاني أنت تمر تخونه اللي هي دمي شلو سولي شنو اللي تخونه يمي لونا قرن اللي تفتح شو تيمون بزوين أت ريزن على. مثلاً ليش ك personality أنصار سو كلي نو هي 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 نو هي نو بحري واتيم هي ك personality أنصار كمن عمنا أنصار يونايتش قال اللي رك شو كن ترى رسمة دي لكن ده سينو دي من عمنا كاري هي سو لكن دزينا برندي متياجونا كروش كارو. زاو تلاي سالكو زالي جبوبة نجاريلا. أبزاني. ولا نجار improve نارا قا شوال بلاش نوم متجابيش. نيم مجلس لايكستي. راشلي أيش نجار على؟ دسمين دزينا سونا يندي نام نجار بلاش مالتنا. أني كون ديتني. إيه هذا بشو؟ كان لك أشياء لك أشياء مني. بتأم كومفورت زون بتأبك سوني. بتأم تشوزي يوم سوني. بتأم ميسر مشوار. كان كاشين كم بقى بتأمل مقرة بتو جعماني كتكفى كان مسلي كتير بتبانا كان زمالر لزب سيداني بس بتبان شرط بقى بتأمل مدبرش هلا استبرش لالو فني وارم لي نورش لال كن كان كاشين ما نم كان لكو كان درس هاي نك كم بتأمل كم بتجوز تبقى كان لا I know أرا تدار لي نونجيم ليش راس شن ستايو ودين دزيني I'm perfect بتأمل يا رب اسمه أنا كلست وومن كمية جابوا بلاي من نعم ميشو وومن ما بالنيني بيجي راسي مرقت أني يعني كساق وايف ساق نو فرو فريندلي مهون شلالو برادرلي مسسترلي and then I can be a wife I can be a mother and then بتايو ما لسه جن من دنو جهون أنا جرو شال ما جوابا توش سينورو هي فيكسار جي ملا أكل مهون على بكرة አልችልም በቃ ፊክስ ለማድረግ በቻሌንጅ ጥራለሁ ከዛ በተረፈ ግን ይደብረኛል ማለት ነገ ሊሻሻል ይችላል ማን ቢ መጋጋጥበት ነገር አይኖርም ያየሽ ነው መሆኑ እኔም ለምን አሁን አንቺ እዚህ ሰው ቢናገርሽ መልሰሽ ምናምን ላመጻደቅ አልችልም ራሴ እናገራለሁ ማለት 10 ጥፍ ነው እናገር የምችለው ብዙ ነገር ላደረግ እችላለሁ ላስቀይም እችላለሁ ያ ናከዘው ጭገን በተዛረና እንትን አሁን አንዳንድ ምቀናባቸው አይነት ወንዶችና ተዳሮች አሉ። ለምሳሌ እስኪ እንትን ሳይኖራቸው ቀርቶ ሳይሆን ኮንፍሊክት አለ። አለ። ባለመስማማት አለ። የሚፈሱበት መንገድ፣ የምትስማሚበት መንገድ ተዳር ላይ ምን አለ? እኔ ስገባ ሳይሆን መጀመሪያ ራሴ እንትን ተምሬን ይገባሁት። ተዳር ላይ አለ መግባባት አለ። እኔ አሁን በጣም ምቾቴን ወዳለሁ ምቾቴን ቀንሳለሁ ብዬ ነው ይገባሁት። የሆነ እልህ ምናምን ማህሪዎች አሉብኝ ለሄን ቀንሳለሁ ብዬ ነው የገባሁት
سنفن على بي سنفن لينك على سالو بيني جبوت كركرين بحر على كركرين تو على بيني جبوت لمن يهول التاينة سو يهول سو بحرين ومكيدو سو عند أنت شن في مون عند على بنا مني يني جبوت شو تدار دمو بعند سو تقل بتشايكون بعند سو متقل بتشايكون بقولت سوش تقل لينو ميكون كذا يا بساق نجاروش على ما سمع ما توش نجاروش روتيني يهونو بمت وقدر فكر أقول هولي ميك أتلا يمت أرمالة تطلع فكر هولي مي أببو كاني مي متى كبالي مي متى فكر سينور يا ببا مي متى أنجي زيجاني كفارة قالوا زيجامي كذا كذا كون عند ستيبلي ترش يعني سيك عند ستم ودو تاشن مي وردو كذا سباري تي متى كذا سال فرجيت هك أتلا مالس مثال بزي كويش كل التامت عرفتي دي للتامت مالس للتامت أي مسلم؟ ولا تامس بقى عندما تك ولا تامس اللي جوا كوابي ولا تامس مالت تجالش لنا ما جاش عليني فشريت دونكوي تاني لين قرطك بما يتسبب من قد هني مودرين جالس كوي زاس على ده كمي بقى يمكن فكر يمكن فكر يا زين هو بدهم بهالكان ترى قرر قبلهم ميوت ساعات هذا أعرفه وين مشمت نومي بالو؟ ووشمت شكرت تسيب مشمت متصب ميل بس عطالة أيود ريني تلاقي نو أوني ده كمي أبا كمنا ما رجال جنو أني قاد رو عاري مدفون باري لينور جلال من كن مقبابات أسفل لقال مقبابات قال جال النمو دي سايد واتر قال لبن كاتولي جيمت أوتسوس تنيا صون لجمي بالا قرال أو لكن شو بدي سو من متعلن ماشين بزين تنس ما ننن بلي مرة قعدت شيء قن يا يعني متفاتنا يسون متفاتنا ليش نو متعمني ويس بس من منتنا بمن ليتو تسمام تاني تلاقي يلا نجي بس سون متفاتنا يعني متفاتنا متيونا كار هلا تاچن متفات لي نوش لا these days like سوليشن هونو يوصلنا نقدر مفتيه يكون الدرس بلي ما رجال شن بقى مالت يعني consistency مدنو consistency أسكت أجي سوليشن لتفتري لتشي نبر مالت لتشي تشالش لالشل مشل نبرة عند تفتح يوم لكوتر شا فزو ما رلوما عمل مين لأنه ربي أنا كو أنا هو لأنه تفتح يعني رلوم ليش تشلالو كذا سو يانجل دم تفتح لي نور ربي يشلال أخون ساعات لا يتردد نجر هنيني أنت أنا سنو تفاتني ما لا تنسى وسوليشون فترة ولا زار نجر له لا تم نفتي مستات عندي مليت كفو بارت مي مسلو وين ما تفو بارت مي مسلو على عندي دمو يهيو سوليشون ميانك أنا جر يسفل كل بس جست من يعني تيجي كم تالي مسألة تدار بتعمل ده تلك تقوم تدار قلنا ميبغى سداو بيتسوي شيء نمسي عورو من سامونا جرن كذا دمو دك ودا في شودم ودا في شودم وصلنا ماذا بقى كبار نقدر ندهونه بقى هي ندهات اعتلال ده بقى بتأم يمج أرشة ونصاني بلش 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 متوسط يمج أرشة ونصاني ويدمو يمج أرشة كارد مين مزز عينات كارد إنه تدار قلنا مي وصل ده في الصين أنشي يعني نجزي يعني نقدر يوصل شو ساعات من دنا بريت سماش أنا ده بست بقى بهيوتي كروب بتوصل هتقال جدا عايزين أنا وارن بقى لبيوست ألون مستيست أكلون أكلون إمرؤست ألون أكلون بقى ألو لا ألت طه I need a peace بقى سلام من فلكو سلام من فلكو إن شو لأن ما نم بحرين ميكو مساك متشو سلام من فلكو ليلا نقدر إكسترا نقدر كنا زي سيعرف من فلكو هي متشو تم دلو تم جنزة بمنم كسلام بوالام سلام كليلي منم نقدر رسول مساك تسران قام مثل تالشين سلام من فلكو كانت سوغا بسلام لنور مشلو كانت سوغا كتاكسي كسفرين تسافري غانكوانا ويمردات بالسفر مشلو سلام يسطين انا ترك الله وير كامورلنا وي لينا نغرن تنكمل سيجي منم نغر افلك سلامين ودالو سو امبروف اندنارك بارياچنن اندناي سباريت مدرار مدرغاچن ملكام كهونا ادي سيدات من الله مسلش وناتوچاچن منامن ملوس نغر الله اهو አንዳንዴ እዛው እየተነጋገርሽ ፊክስ መታረጊው አለ አማይሆን ደሞ አለ እኔ አሁን በጣም ማዝኖና ምከፈው የሚያሳዝኑ ሴቶች
አራት ልጆች አለ ልጆች ይብይ እንዴት ለሊያይ እንዴት እንትን እኔ እንደዛ አይነት ሴት አይደለሁም ለልጄ ብላ ብዙ ዋጋ ከፍላ ሳትኖር ጥላ ሄደች እናት አለች የሷን ታሪክ ደግሞ መድገም አልፈልግም በህይወቴ መማረው ደግሞ ከእናቴ ነው መጀመሪያ ምኖረው ለራሴ ነው ከዛ በኋላ ነው ለልጄ ምኖረው እኔ ከሌለው ልጄ የኔ አይነት ጣፈንታ እንደማይገጥማት ምንም ያክል እርግጠኛ አይደለሁም በኑሯችሁ ውስጥ በተፈጠረው አለመግባባት ውስጥ ለማስማማት የገባ ቤተሰብ ወዳጅ ዘመድ አልነበረም? ነበረ። ግን ሶስተኛ ወገን ሳናስገባ ብዙ ሞክረናል። ከሶስተኛ ወገን በላይ ራስሽ ፊክስ የምታረጊው ይበልጣል። እኔ ደግሞ ብዙ ሰው ወጣትነት ምናምን እኔ ወጣት አይደለሁም። እድሜ ወጣት ቢሆንም አስተሳሰቤ አይደለም። እኔ ራሴ ፊክስ ካደረግኩት በላይ ሌላ ሰው መቶ ፊክስ እንደማያደርግልኝ 100% አውቃለሁ በደንብ። እሺ ምንም እሺ ብል ያ ሰው ደስ እንዲለው ተመልሶ ያ ሩቲን እንዲገግም ሶሉሽን የሚሆነው ይሄ ነው ብዬ አውቃለሁ ግን ይሄንን ዲሲዥን ከመሆኑ በፊት ግን እንደዚህ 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 እናርግ ብለሽ በነገገር የምትፈጪው ነገር አለ ወደሳ ላይ ዲሳይድ አረኩኝ እኔ ደግሞ ዲሳይድ ማድረግ ሰው አልመስልም ጸጥ ስል በቃ ሁሌም ተመሳሳይ ነው በቃ ሁሌም ፍቅር አለ ሁሌ አይኖርም ዛሬ እኔ ደግ ብሆን ነገ ክፉ ልሆን ይችላል ሰው ፍጹም አይደለም ልሽ ከባህሪም ከውሳኔም ከምንም አንጻር አልከነሽ ያንን ፍቅር በንጹህ ያያለኮ ሁሉ ያፈር ብጨመርበት አፈር ብጨቀይ ሆነ አንድ ይሆም ይሆን ያ ደስ ጥላቻ ያንን ፍቅር ወደ ጥላቻ እንደማልቀይረው ምንም እርግጠኛ አይደለሁም ፍቅር ወደ ውስጥ ይገኝ ከማረው ያ እንዴት ፍቅር ሊዘኝ ቻለ መጀመሪያ ከኖርማል ሰውነት እንዴት ወደ ፍቅር አመጣው ፍቅር የሚባለው ነገር ፕራክቲካሊ ያሳየኝ ከሆነ ያስገቡት ሶ ነገ ጧትም ጥላቻ ነገር የከተተብኝ የሚመጣ ከተዋለሁ ጥላቻውም ይያለ መልካም ነገር ቢከት ደሞ ያንን ጥላቻ ደሞ ለፍቅር ተቀይሯልሽ ስለዚህ ያንን ውሳኔያቸው አንቺ ወሰንሽ አሳወቅሽ ምንድን ነበር እሱ ማለት ሰገናለሁ በቃ ዲሳይድ አርኩኝ በቃ ምንም ከዛ በኋላ ነው ሶስተኛ ወገን ገብቶ እናንተ ለማስማማት የሞከረው እኔ ኮንሰንኩኝ በኋላ እንዴት እስከዛሬ አያስተውቀም አላወቀም ሰው ጻው ሲፈጠር ምናምን ሽፍንፍን ነው ማለት ቢሰማም እንኳን ሰው ኖርማላይዝ ነው ማረገው እኔ ጠዋለ ምንም እንዳልተፈጠረ ነው እንትንም ሶሺየብልም አይደለም በእንደዚህ አይነት ጉዳይ ምናምን መልሶ ማውራት ምናምን አይመችም ግን ከተለያየም በኋላ እንዴት ምናምን እኔ መጀመሪያ አይነት ጻም ይመስላል ትኩስ ምናምን አላው በደው ዛሬ ተጣልሽ ብትነሽ አይደለም እኔ አቃለው ስለዚህ ማንም እንዳይገባ ቢይ ዲሳይድ አረኩኝ ማለት ነው ትንሽ እስከዛሬ የሚተጎዳውበት ባሪ ሼም ምናምን አለ እና ትንሽ ሼም ወደታች ይቀበረችኝ እቺ ነገር ናት እና ተውኩኝ ለራሴ የሚመቸኝን እንግዲህ አስተዋይ ከመሆን ይመጣል የሚስማማኝን የሚሳካልኝን መንገዴን ሰክሲዴን የትኛው ህይወት እንደሚመራኝ አውቃለሁ ስለዚህ ለዛ ነገር ነው እንትን ማለት እንጂ ሰው በሚያቀርብልኝ ሀሳብ ወደኋላ ወደፊት መደራደር አልፈልግም እና በጣም የሰውን ሀሳብ አልተቀበልኩም ስለዚህ በራስሽ ውሳኔ ወስነሽ ቀጠልሽ ስለዚህ ተለያያችሁ ማለት ነው ይመስለኛል አብረሽ በዛን ጊዜ ኮንተንት ስትለቂ ቲክቶክ ላይ እሱም እንደሱ ፕሪቴንድ ያደርግ ትሰሪ ነበር ከዛ እርጉዝም በነበርሽ ጊዜ አብራችሁ ነበራችሁ ይመስለኛል ካልተሳሳትኩኝ እርጉዝ እያለሽ ነው አይደል የምትለያያችሁት ኦር ደግሞ ልትወልድ ስትይ ወይ ደግሞ የእርግዝናሽ መሀል ላይ ልክ ነው ወልጄ ላይ ነው ወልሽ ነው ኮምፕሊት የተለያያችሁት ምክንያቱም አራስ በቃ ማለት ትኩስ አራስ ላይ ያለ ነው እንዴ ነው ወደ 20 ምናምን ቀን ነው ስለዚህ የሆነ ሳጠፈት ትስላልሽ ነው ልክ እንትን ነበርሽ ትሰሪ ነበር ከሱ ጋር ከዛ በኋላ የእርግዝና እንትኖች ፕሮሰሶች ምናምን ትለቂ ነበር ከዛ በኋላ ኮምፕሊት ይጠፋሽ ጠፋ ከሶሻል ሚዲያ ላይ ጠፋ ስለዚህ ማስተናገድ ምልሽ ጭንቀቱ አለ እንዴት ነው መሆነው ልጅ እንዴት ነው ማሳደገው እኔ በእንደዚህ አይነት ውስጥ እንዴት ነው ማልፈው ደሞ ከእርግዝና ጋር ምልሽ በጣም ከግፊትም ስኳር ምንም ነገር ከጤንነት ጋር የተያያዘ ነገር ስለሆነ ይፈራል እነዛ ነገሮች በሰዓቱ እንዴት ነበር ሃንድል አደረግሽ ከባድ ነበር አንዳንዴ ልጅን በሰላም መገላገል ይሳሱ በቃ ፈጣሪ በጣም እንደረዳኝ አስባለሁና በጣም ከባድ ጊዜያቶች ነው ያሳለፍኩት እስከምወልድባት ቀን ማታ ድረስ እየሰራሁኝ ነበር በእውነት አንድ ወደ ለም ሶስት ቦታዎች ነው ወደ ቃንዲቲ አየር ጤና አንድ ሽሆዲ ምጥን አይነት ስሜት የነበረኝ ምናምን ነበር የሰራሁት አንድ ሁለት ማስታወቂያዎች መተውልኝ ነበር እሺ በቃ ራስ ቤት ሰው ምናምን ከበር ምናምን ተደርጊበት ነገር ያስፈልጋል ነው ሻንድል ያርኩኝ ነበርና እስከ እንትን ምሰራበት ማታ ድረስ ከዛ ታይውሱ ማስታወቂያውን ቀለም አንቀራረስኩ አይደል እንደዛ እንትን ሆኚ
ጣዋት ምጥ ያም ለሊትም ነበርኝ ምጥ ማታም ላይ ጣዋት ለም ላይ ምጥ ነበርኝ ምጥ የመጣ ጣዋት ላይ ቮይስ ኦቨር ሰራሉ ለማስታወቂያ ማለት ነው እና እንደዚህ ቻረጋት ዳመት ይሰራ ወይ ትራሶሌ እና ከዛ ሄደት ሲል ሬማ ቢዚ ሳሎን ምናምን ብላለ የሆነ ማስታወቂያ ነበር ከሁለት ቀን በፊት የቀረስኩት እና ይለያል እና አይናሽ ከዳመት ይመጣ ድረሱልኝ ምናምን አለ ከዛ ነው ሙሴ ይለበጣሉ እንደዛ እንደዛ አድርጊ ኢዲት አድርጊ ፖስት አደረኳት ምጥ ሰዓት ላይ ፖስት ካረኩ በኋላ ሆስፒታል ውሰዱኝ አልኩኝ በቃ እያቃተኝ መጣ ግቢ ውስጥ ወካረኩኝ ምናምን ሰዓት በቃ መንቀሳቀስ ምናምን እያቃተኝ መጣ ሄድኩኝ ጤና ጣቢያ በሆነ ስለዚህ ወደ አንድ ጊዜ እንትን ወደዚህኛው እንመለሳለን እና እርግዝናሽን ስታቂም እንግዲህ ለራስሽ ለመጀመሪያ ጊዜ እናት ነው የምትሆኙ እሱ ስሜቱ አለ ሞርኒንግ ሲክነሱ አለ የባህሪ መቀየሩ አለ ሁሉ ነገር አለ እና አብራችሁ በነበራችሁ ሰዓት እንዴት ነበር ሰፖርት ያደረግሽ ነበር? አዎ ድካም ምናምኖች አሉኝ ግን እንዴት ነው በጣም የመን ጊዜያቶች ነበሩኝ በጣም እርግዝና ሰዓት ከባድ ነበር ጤነኛ በሆን ለአንድ ሳምንት ነው በጣም የመኝ ነበር ምናምን እና በዛ ታይም ላይ ይሄ ነው ሲሆን የመነጫነጭ ባህሪ ምናምን አለኝ ግን ታትማች አይደለሁም ይሄ እንደርጉዝ የሚባል አይነት ባህሪ የለኝም ማለት ራሴን ሃንድል አደረኳል ሁድ ይብሰኛል ምናምን አለቅሳለሁ ማልቀሳለ ምናምን ነገር ድብቅም ብዬ ማለቅስባቸው የሚከፋኝ ሰዓት አለ ብዙ በጣም ከባድ የሚባሉ ጊዜያቶች ነበሩ ያሳለፍኩት ማለት ነው እና እንደዛ እንደዛ እያልኩ ከእሱ ጋር ሰላምም ነበረን ሰላም አለመሆንም ነበር ምናምን በቃ እርግዝና ሰዓት ላይ ነው የመቃቃሩ ምናምን የብዛም የሚመጣው ማለት ነው እና በቃ ወለድኩኝም አየው ተስፋ የሚሰጠኝ ነገር አልሆነም ሶ ዲሳይድ ማድረግ ጀመርኩኝ በቃ ሁለተኛ ሶስተኛ ወገን አምጥቻለሁ እውነት ለመናገር እኔ ለልጄ ብዬ ምናምን ነው ዲሳይድ ያደረኩት ነገር ምልሽ ነገር አይኖርም ለልጆቼ ብዬ ነው የምኖረው ምናምን ብዬ የምነግርሽ ነገር አይኖርም ራሴን ነው መጀመሪያ የማስቀድመው ለምን አንደኛ መኖርለት እናቴ ብዙ ዋጋ የከፈለችልኝ ዋጋ አለ እሱ መመለስ አለብኝ ራሴ ላይ ኖሬ ማለት ነው ራሴ ነኝ የምቀድመው እኔን ሳስቀድም እናቴ ናት ማለት ነው የምትቀድመው ሁለት ደግሞ ልጄ ናት እኔ ስኖር ልጄ ትኖራለች እኔ ኤቭሪቲንግ ለሰክሲ ሊሆን ነገር ስጠል ለልጄ አደርጋለሁ ሶ የማይመቸኝ ነገር ላይ መቆየትን እንደሌለብኝ ወሰንኩ ማለት ነው ምክንያቱም አሁን ይሄ የመደራረብ ነው እምልሽ አሬ ተደራረብን አይባለው እርግዝና ማለት ከዛ በዚህ መሃል ደሞ ይሄ የትዳርሽ ጉዳይ እንትን ይያለ ነው ከዛ ደሞ ስትወልጂ ራሱን የቻለ ደሞ ሂሊንግ ፕሮሰስ ያስፈልጋል ምልሽ በምንም አይነት መንገድ ስትወልጂ አይምሮሽ ሰላም መሆን አለበት መመገብ አለብሽ ማረፍ አለብሽ ለልጅሽ መሆን አለብሽና በእነዚህ ሁሉ መካከል ይሄን ሁሉ አሸንፈሽ መውጣትሽ ራሱ በጣም ትልቅ ነገር ነው ከባድ ነው ዛሬ ለቆመሽ ስታወሪው ግን እንዴ ነው መልሳ እንደዚህ ነበርኩ ለካ ይሄን ሁሉ ለካ አልፍ ያለው ነው የምትዩ የልጅሽ ስም ደግሞ በጣም ለየት ያለ ነው አምባር እና በጣም ነው ደስ የሚለው ማለት በጣም ነው ደርኩት እንደምን እንዴት መጣልሽ በእናትሽ አምባር አልኳት ወርግጥ ነው ያለው አባቷ ነው መጀመሪያ ወጣላት ግን ተስማምተንበት ነው ማለት ለአምባር ያለው ማመለካከት አለ ይሄንን ተስማምተን በመጀመሪያ በእናቴ ስም ነበር ሊወጣ የነበረው ቃል ኪዳን ነበር ለእናቴ ነበር እና እኔም ያጸናሁላት ከዛ በኋላ ልጅ አምባር ነው ጌጥ ነው ልጅ ጌጥ ይሆናኛለች የአምባር እናት ምናምን ሲሉኝ ደስ ይለኛል ወይ በጣም እናት ልጅ መለያ ነው ብዙ ተስፋ ሰጥታኛለች በነዛ አራስ ቤት በነበርኩባቸው ከባድ ጊዜያቶችም ልጄ ናት ብርታት ጽናት ይሆናለች አዎ እኔም ልልሽ ነበር እኔን ብዘን ሁሉ እንዴ ነው ራስሽን መንፈስሽን በቃ አጠንክረሽ ለነገ ለመኖር በምንድን ነበር እንደዚህ ሞቲቬት መጥቶኝ ልልሽ ነበር ልጄ ናት አልሽኝ ልጄ ናት ልጄ ናት ከእናቴ ቀጥሎ እውነተኛ ሰው ያገኘሁት በዚህ ምድር ላይ እናቴ ልጄ ናት አምባሪ መሰለኝ ሁሉ ገብናት እናት ናት ጓደኛ ናት ልጅ ናት ገና ካሁኑ ሪስፖንሲቢሊቲው ብዙ ነው አዎ ማለት በብዙ ማለት ነው እኔ እንጃ ሳሳድጋት ስቲል ነው አሁን ላይ ራሱ በቃ እንደ እናትም እንደ ጓደኛም ልጅም ያረጋኛል እንደሷ ምናምን ነገርና ስታድግም እኔ ፍሪ ነው እንትኔ ይሄ እንደ እናት ብቻ ሳይሆን እኔ ፍሬንድሊ ቫይብ ነው የምፈጥርላት ብዬ አስባለሁኝና ብዙ ነገሬ ናት ከተጎዳሁበት ማንነት ብቻ ወጣታኛለች ብዙ ነገሮች ካጣሁበት ልጅ ለብዙ ዲሲዥን ኮንፊደንስ ይኖርሽ ነገሮችን በቀይም ብለሽ ከሰው ለሰው ሼም ይሄ እንትና መልካም የምትይበትን ያስወጣሽ ላይ ያሳይሻል ልጅ በረከት ነው ሲባል ናት ኦንሊ ኢንካም
ماي هونون بحري راسو أسطتو تكلينيا ما ننت ماجنيت ماي تك كفلش أتلينو كفي جي واجنوني بزو نجارو تشن على تا لا من أنا بزو يسوفي تاي تشالو بهيوتي مفارق يسوفي زنا بدم بارجيا يوت كتشالين جو تشالفو مالسنا أيوه بزو نجارو تشن مالسنا النزان هو اللي بحري تشاسوي شيء منعمل بباري وهنت جم في الفل لا وارينا أي سيد جم في الفل بق بدم بنو مليش مال مجلس الناس كعلى تات عيني لونات بدأمنا بساجو سلازي لجي أسهي شعال بك أبريكة نوسي بالهين ما ننتي نوتسا كشي مبكامن ووات تشيلا ناسي اندنور يوه هنتونك أنا سارقش اندار قبم يوه اندار بابن بلتم يبالهم بارين ساتان يالش سازي والي من بارين كالجيك أبات كارا هوني الله تشو قنا يونات مني مسلال كو بارن تنجلاي نش سنجل مام نش ستين سنك سنجل مام سنجل مام نين جن بتلاهم كقرب كقرب جزيات وشوالة جست اللي جون واقية تنمي فلي للجو بتأم فكر عنه كزر جزوني منا بتأم تصفانة برا وبتأم رجون يقوى قلات منا مثلا برا كتقول ده كم لا يتواتر منهم أنا اللي كله كل على شرب بتأم أوفر أوفر هنا فكرة هاك علش به من ما ينس كوميونيكيشن اللي قد بو دي لين تيجي كيسون جست كان يقالون نقدر بابك كل جو قالون نقدر اللي قد بوالش من يا لبات هذا قالوا يا بات الناس مفكرة على كم سو صان ده مول قد وعلى شلون بس يعني سوي سو كوميونيكيت مع الرجال شلالو بيه من قدون كيف تشالو قال ناز سينجل مام سينجل مامني سلزي لسه ما يسفر لقات النجار بروفايد من تار رجيو من تاك عربي من متيو أنجب تشانش مالتنا ولا جيسي أوكي استي ك تدار وسط وترش أهو ناس سينجل مام ستايو مني مثلا لجين لعب تشام ساتك تمشيتوني بقولته او اني تمشيتوني بقى ما من زابر مسكن سوكو كومبير ما راغو مجمريام سياقو شو لا مسالش لهولتو نش ما صدق مستاقيو كذا ولا اني اندولدكو نو ودي ودي لا سو انت على قوم فيلينكو ستيل نو كتولدت ام هير وذ هير سلازي من الدارك هاي لكنش لما سلشلكت بزوج زي عنك بتلك كقرب زي ودي ترين سكيم أصل درس بزوج ناتوج بزوج تاتوج سيتوج سينجل مامي مون نجار تداري مفرس نجار نهي نجار ترين درون دي سكيب بالدرسي تكلم أستاولش كهونا مالتنا إيه نجار من الوقت تدار كله نجار كله من مشاشات ليهوني شلال ويس بقى سيتو أراني من لاند الجالان سم بلو هي كا إنديبندنت كا يازا يتنياون متكنش بس تنانسان كوالل بتاعهم كبار عندي اللي كمل شوية لي كبار سينجل ماما ودنا هذا لهم قل سلام كليلة من كليلة يا تشيني واسي تنديه نو جابيش نورول تاسع دقيم تشلو عمروش يتقول دا عمروش مورا لشين تنبلو ومالت يعني إن هيوت تشلي لأن هيوت لا يدمو ستجابي بتاعهم عرات لج سوس لجولات لج عند لجيو بلات شولا بزونا غريا سالفو يتدرج بات شو كليل عسيد قام من مجالة يعني الحمد لله رجعوا له مرادا شون تبقوا ينورونا كذا ولا إلا يلو ترى إن زينة يوت لا يهنديت ما صف دمو يوم ده تاريخ بتعرف ميستلان ميدبر شان تاني يعني وند بتأفى بساعات لاي تدو دبش نوري نزيل ليش لاي تن شتي يتدرج من عمل لجاسة دقي ملسي ترى لو مني تاو سو ديسريسبكت مي ادرغش كون اي دو وان تو بي وذ هيم الفل ما نوس تا كواروش ميست لتكبري غبا انا تهز وان انت سيت ليش كالو ميست لما كبر من مي قد نغير يلا اسوان لزلالم حياتي مني مني بلو لي نور كاس غبا ويم دمو قال كيدان نفلاغوت كالو لي راسي تام ياسكيت ديسريسبكت مي اسدرك انا من ايشو لي نور اي غبا مي ياسبالو تنغاغرو مفتاحت يتشاله تنغاغرش ماتفچو عينت دمو بحريوچ አሉ يعني قلال عينت كيز ليهون يشلال جن يني اقوام الله تنش بيهونم يني اللي ميدمو اتشينو ادرس انتن مجكچكم سلام منم نو مفلغو جكچكون الفلغم قالكو يني اللي ميت اندزا ليهون يشل يليلو سيدمو الله بتام كبابات يوت راساچو بوستو نام شير ميارغوين بزو سيتوچ አሉ ልጆች አሉኝ ባሌ እንዲ እንዲ ነው ግን ለልጆች ይብይ እኔ አሁን አለም መከረ كان فتشو جالات اي فتشو ان بتعمل انت الميلو انا يبون ادرغوا له بقولت انا يبون ادرغوا
ለልጆቼ አላንዘም ምን አይነት ሴት ነኝ በቃ ተድፋፍጭም ተላልጭም ቢሆን ኖራሉ እንጂ ከእንደዚህ አይነት ሰው አልኖርም ብለሽ አይነት ሴት ግን ለነዛ ሰዎች ልላልችል መፍረድ አይቻልም አብረሽም ሙሪ ማለት ይከብደኝና በቃ ጀስ አይመሮሽ ላይ ስሪ አይመሮሽን ጠብቂ ይላል ሁሌ አዎ ዋናው ነገር እሱ ነው ሴት ልጅ አይመሮዋን ነው መጠበቅ ያለባት አይመሮዋን ካልጠበቀች ጨለማ ቤት ተዘግቶበት እንደታሰረ ሰው ናት በሽ መውጣት እንደማትችል ታስባለች መውጣት እየቻለች አይምሮሽን አንዳንድ ወንድ ልጅ የሴት ልጅም አይምሮ እስኪያቅ ነው አይምሮዋን ስለሚያቅ የሆነች ፓርቷን የሚነካው ከዛ እስር ቤት እንዳለች ነው የሚያደርገው ሰው አይምሮሽን ኮንትሮል ማድረግ ለሴቶች የምንመክረው ይሄ ወንድ ልጅ አይምሮችሁን ነው የሚያውቀው አይምሮችሁን ጠቅ ያደርጋል የሆነ ፓርታችሁን ያችን አይምሮ ፓርቷን ከያዘ በኋላ የትም እንደማትሄዱ ያውቃል ስለዚህ ያች አይምሮ ፓርታችሁ እንዳትነካ ጠብቁ ሁሌ ያቺ ከተነካች ሰርታ መግባት ምን ማለት ማሰብ ምናምን ታቆማለች በጣም ልጆቿን በመሬት ነው የምታሳድገው ዋይ በእኛ ቤቴኝ ይመጣል እንደዛ ነው ብለው ተካባብሮ የሚኖር ሰው ግን ኮ አይ ካን ቢ ዘ ስፔሻል ዋይ ፎር ሂም አይ ካን ቢ ዘ ስፔሻል ማዘር ፎር ማይ ቺልድረን ሳደር ስለዚህ ይሄንን አይምሮዋን ስትጠብቅ ነው ካልጠበቀሽ ግን ለገዛ ቤቷ ማጥቶ ነው ወንድሽ ደግሞ ችግር የለበትም አይምሮሽን ጠበሽ ያልጠበሽ ራሽን ከጣልሽ ሌላ ያገኛል ስለዚህ ራሳችሁን ጠብቁ ለመኖር ለዓለም ለመለየት ከረንት ሜትር አይምሮ አመጠበቅ ነው ለከነሽ ይሄን ነው ማለት በዚህ ከዚህ ከዚህ ረሳን ወጣ ምንድነው ቻሌንጅ ያደረገሽ ነገር ብቻሽ ልጅ ማሳደግ ምንድነው ቻሌንጅ የምትይው ነገር ካየሽው እንግዲህ 5 ወር 6 ወር ከባድ ነበር አሁን እንትን ልጅ ማሳደግ ከባድ ነው ፋይናንሻሊም ብትዩን ከባድ ነው በፊት ለብቻሽ የምትሆኚውና ለልጅ ጋርሽ የምትሆኚው አንዳንድ ነገር ተወለደልኝ በጣም እሱም እሱንም ደግሞ እየሰራሽ ሰርቬይ ላድርግ ከልጅ ጋር ይዞ መስራት በጣም ይከብዳል እኔ ማማን በአንድ ወር በሁለት በሶስት ወር አብራኝ ይወጣሽ ነው ሰር ማስታወቂያ ቤት እስከ 4 ሰዓት እኔ መቀርጾ ምናምን ቀረጻ ነበር መሸት አዎ አምባርን ይዤ ማለት ነው ማስተውቀው ምናምን ሲኖር ራሴ ነኝ ወቀርጾ ራሴ ነኝ እንዴት ማድረግ ምናምንና አራት ሰዓት ምናምን ቀርጬት እዚህ ለኛል ሙስቱፋል ወደ ከተማ ነው ደግሞ የኛ እንደዚህ ማስተውቀው ምናምን ስራዎች በዛ ሰዓት የሚሰጠኝ ምናምን ያሉትምና የትም ይሄዳል ችልም ዘመድ ቦታ አለ ግን አራት ሰዓት 50 ላይ ማንኮ ከተስተላኛል ምናምንና ይሄ ስለሚከብደኝ ሩም ይዛል ካምባር ጋር ምናምንና ይሰናድራለን ከዛ ጠዋት ተነስቼ ደግሞ እቤት ይሄዳል ሷን ይዤ ነው መንቀሳቀሰው የነበረው እና ትንሽ ከብዶኝ ነበር እሱ ሱፐርት ነው እቤት ላይ እንቅልፍ ታጫለሽ እንቅልፍ የለም አሁን ስለለመድኩስ ነው እኔ አሁን ለሊትም ሰው ያገኛል እንቅልፍ የለሽም ይላል እኔ ምን ተኛችም አልተኛችም አሁን ለሊት ትንሽ ሰዓት ነው ተኛው በቃ የሆነች የተወሰነ ሰዓት ሀቢት ሆነብኝ እና እንዲህ እያልኩ ግን እግዚአብሔር ይመስገን ቢከብድም የላይፍ ወይ ነው እና ግን ትጋፈጫለሽ አይ ልክነሽ በጣም ብዙ ነገሮች ነው እያሰብኩ ያለሁት አንቺ ስታወሪ በጣም ብዙ ነገሮች ነው እኔ ፐርሰናሊ እየተማርኩ ያለሁት እንግዲህ ተመልካቾቻችን እንግዲህ የሚሉትን ኮሜንት ላይ እንሰማለን የድሮ አሶሊ ለአሁኑ አሶሊ ምክር ትስጥ ቢባል ምን አይነት ምክር ነበር የምትሰጠው የበፊቷ ምንም በቃ ውሃ ሳይሞቀለችው አሶሊና አሁን ላይ ያለችው አሶሊ ላለችው አሶሊ ምክር ይብትባል የበፊቷ ምን የበፊቷ እንኳን ስራ ላይ በደንብ ነው ማለት ስራ ነው የምታውቀው ስለዚህ ስሩ ተማሩ ወጥረሽ ስሪ ነው እቴ ምናምን ብሎ ነገርሽ ስቲል ነው አሁን ሰው በዚህ ማስተዋቂያ በዚህ ሂዩማን በዚህ እንትን በዚህ ኮስሞቲክስ በዚህ ጫማ በዚህ ልብስ አስተዋቂ ያገኛል ሁሉንም ስራ እየሰሩ አይደለም ቢዝነስ አንድ ቢዝነስ ጀምሪ እንኳን ባካፕ ያስፈልጋል አይደለ ባካፕ ስለማይኖርኝ አንደኛው ቢዝነስ ሲቀሰቀስ ባንደኛው ራን ማረግበት ቢዝነስ ነው እንፈልገው ኮንሶሻል ያንደኛው ቢዝነስ አልሳካብ ሊላ ሊላ እንደዚህ ሲል ዛሬ በዚህ ገቢ ባይኖርኝ በዛኛው እንዲኖርኝ ስለማስብ እንጂ አራቱንም ራን ያርኩ አይደለምና ሶሊ አረ ስራ ፈልግልን እኛ ማስቀጥረኛል በቃ ቢሲጁ ላይ ቼካት ካት ነው ማለት በቃ መሳቂያ ይሹ አገኘው ነው ሶ እንደዚህ አይነት በቃ ምንም አልችልም ማትሉት አይነት ስራ ግቡ ቢያንስ ባዶ እጅ ከመሆን ትተርፍ ያለሽ ለአንድ ቀን ቢሆን ለብቻሽ ባዶ እድሽን ሆነሽ የምታድሪው እና ልጅ ይዘሽ ባዶ እድ ማደር አይቻልም ከባድ በቃ መያዝ አለብሽ መሮጥ መስራት አለብሽ እና አሁን ላይ ደግሞ የምመክረው ነገር
سيت لج بتام عروفنا نتناقروا كرالة تنانتو كتنانتو ليوت كنا ما هي قاسية غوداندينو غوداند سامون غوداند سامون يالو مورالين تكنا رجيم مالس مدلارج غوداند سامون مهونون أمينا غرين سو بينور هين كلوا على سالف النبر يعني على ما أونت لما النجر مولد ماقوات على النبر مسرات ممر مرود نبر على متول جبته متاعه بيبت جزيه على بس يتعي ملي ساكسين ما رجينا برا بينا قرا على رياليتي إنه هي بلا شفافنا ألشل أني ألف كبت مجد سيتو تشند ألفونه ما رجوا كلاي يتبلا شو مجد يستحقكل كسل هونا إنه نزاي تبلا شو مجد أتوش دمو ليك سينو بزاير لجي ساتي فهمتوش فوزات أني تصفى كورج إيه يا بيزنس أيديا وتشنا سبقا تشونا قرا وتشال الساقاس يدو نو بقى ريليشن بلش ما تيجي مريش ليش كذا تداري قبل كذا ليش توجي أتوج يوند ليش هذا اللون تقولي هون ساعات لي سازن قبل شيء كذا كي يسمله سيس ناي مولد ما قبض نام نامني بدل yeah. جوزفه سازي قد عند سامون نوبلو ليميت ما أدري راس مك زار شو كراسش قاونش جي ليه لا هي وش إنه ما بلاش من نام نام ويمد ما الفلك شو بتهينه توسان يست على ما قبض واقعس كفل هذا سازي قد عند سامون نوبلو شو راساتشون لذش عند سامون هاي المدرسة لبش لبش تشوف هناك زي ما تعرفوا كمان يوم أنا نم حساب ما تفلقوا أنكو عيدل هناسنا أنا هنا من غرينيونات من نو هنا ست أيك يعني بس أيك أنا ورنا بس أنا أتجرون روالكم زاير جمرني كفاي عندنا نورو على ملشي ما استحقلا شو نقدر بينورو بك أتكيد إنهم قام بيسات أني عندو لا تناقروش الباص تراكل الألو بزيت أبلا شو نقدروش الألو ما لسنا ولا لسه توشنا ما كانوا هنا لك عند زمانه نقدروش بعملوا أبل ما يروحوا عند زمانه كذا ولا فيكس الألو مستكاكلو هو توشنا نبرو إنكن بابلا شو أشوف إنكن مقدر لا جينا شوال شالكو لو ساتلك قالوا يعني زمان عند percent هم كان جيتوا يدلو توشنا opportunity وست أني الألو عندنا عندي صار جي فيكس عندما يروحوا ساي حلو الألو لذي سيس لجيوات عندي كتبلاشة تبلاشة سلون يعني لما استكاكل لما كبادا قام يسفل لقال كبادن كار يسفل لقال سلذي يهولو استراغل لأي كمكبات عند عندي عندي سامونا وقلو تنش متاقل لزاش لسامونا متاقل ملكام نوية سوالو ناتامارو تمرت دامو بوددو ودي ستيس لأي مارالو اهون ديجيتال ماركتينج مارالو ليلا دامو اهون دامو يسيماتو برافيك يعني اقوم بوتن دامو دامو قطل سوالو لما جاكونو قطل يمزقوا باقي زياد جانا نصر ثوالا انا وانا قطل ما مارو دامو بتماري طولا يطلو منم طلو يطلو يتاكمال جاكوتا تلاشي يتاكمال اهو بدم انا يتماريش سيت منام منام مهون راسن هولي ابريد ابتيد يارغو مهيد بات عمل كامنو بفيت كل تمارك مزاري يتمارك نوصل لين كوفيد السلاس في الليل بفيت ويني كذي تمرتنا يقوم كتب يزاري لي يتمارك نوصل لين كوفيد أم خان شرشو ما ماري راس تل كوفيد إنسانه يلدا في أركشين بو في أركشين ميد إندسي ثم الكامل ويا سوالونا إما تشوفونه ولا بيوتش أيهونه ما يمدمو ليهونا يشلم بلش كارش بوهلا في ليه الرقم بخش نقدر على ما له هما بقى في ليه رقم يتكلم هما يسكرني يعني نام نقدر بخش في ليه الرقم بخش ويدمو ويندمو بلي لا قدر ترى ويه نقدر ما رجع رشوا صورة نيجي قباني ما نام بلش دمو سايت تاسو بقى تامين تسكر تروح كام يوم تعلش نقدر بهي وتش سكين نزين هلا نقدر بخش ماش من يسكر بيجي سايسكر كركو بزوال ما تين دي كم بزوال هات سوایی که دم کوسه ما کردی نبرم. اکسپیکتار گشاتچو یا تاشاتچو نگرودش یه زلالم تصفش نندن دیم اسکورتوش نگرودشال. باتلاینی بسراه نگر. بسم الله نگرودشان. بس دیسکاریج میارگونه. گنی اند سامون هونو دگمی مکرنتن چل نبره. بیودی مودک نامن نساعت نکویلم مرکوت بزن نگرودشن سلطه هونی نه کنسیستنسی لیلاد دلودشن سلام مکر. لذي لانشي كفتها مزكتها ما ترى لهم بها هي وتشي أيش نقرص له هنا بمدام متانو بيساكم تساكنو بيساكم دمون دزانو زابر كانوا لن يساكنو مش متام دسيلة من منتنو ملونا كهون يورال شو هون بزوم برود مهونا نقرص لهم فيلم سهرة قال الدنيا كم بزوج زي إنه ما عنده سوون بالا قول لي تودا دريالو توانا وقشو بالا برانا أرتلاي سسارة سكريبت راسي مسارات شوي ما تشونيال
አንቺም ሌላ ሰው የሚሰጠኝ ካራክተሮችን ወይም ዲያሎጎችን ይከብዱኛል። አሁን እኔ በተለይ ካፕል ምናምን እንትኖች ይከብዱኛል እና በጣም እሱን በቃ አልፋለሁ ምናምን ብዬ ትንሽ ተስፋ የሰጠውባት ነበረች። ዛሬ 18 ዓመቴ ምናምን እያለ ማለት ነው እኔ የተወዳደርኩት። ከዛ የተሰጠኝ ዲያሎግ የመጀመሪያውን በራሴ ስክሪፕት አልፌ ሁለተኛውን ዙር ሰጡን፣ የሮሚዮ እና የጁሌት። ከባድ ነው ለእኔ ስለማመዱ እየሳኩ ነው ነው የምልሽ። ሮሚዮ እንትን ምናምን እያልሽ ማለት ነው። እኔ ላስረዳው የምችለው ሮሚዮ ትሰማለህ፣ ሮሚዮ ላጠፋ ወይስ ትመጣለህ ወይስ ምን አይነት ካለ በአንቺ ዲያሎግ ቀይረ በእኔ ዲያሎግ ቢሆና ገባው። በሳቅ ነው ሞች የወጣሁት። ገና ሮሚዮ ግጥም አደረኩትና ሳቄ መጣ። ከዛ እንዲኖረን ብዬ ወጣው። ከዛ እየሳኩ ስወጣ እንደዚህ እያለቀሰች ኃይለኛ እንደዚህ ቀይ ፍቅሯ አስደንቆኛል። አርተ ያላት ፍቅር እኔም እኮ ፍቅር አለኝ። ካራክተር ማለት ስለ እናቴ አልኳት፣ ከሰማይ ቤት ነው እንዴ ተከለከልሽ ወይስ ከምንድን ነው አልኳት። አወስ ትራይ ለብዙ ጊዜ በጣም ዲያሎጉን ይዤዋለሁ፣ ግን ካራክተሩ ማምጣት አልችልም። ለስራው ፍቅር አለኝ፣ ግን ይሄኛው አልተሳካም ማለት ለእኔ የሆነ ሰው የማይነካው እንጀራ አለ ወይም ደግሞ እድል አለ። ያችን እድል ማንም እንደማይነካ ስለማቅ እየሞከርኩኝ ነው። እዚህኛው እድል ላይ እስክደርስ እዚህ ጋር ወድቄ ነው ደርሱ ሰው አይደንገፈንች በዶክ ትንሽ ምናምን በቃ ዶክ ምናምን የገቡ ከስራ ምናምን አስፈቅድ ቤትም ትልመና ምናምን ምናምን የገቡት የነበረው አልሆነም። እና ለነገሮች እስከምችለው እጥራለሁ። ከዛ ውጭ ካልተሳካ ግን ምንም ይሄ መቃጠል ምናምን የለብኝም በምንም አይነት ተአምር። በጣም ደስ ይላል ሰው ልዬ ማለት ይሄ ንግግሮች ሌሎች የሚያዳምጡ ራሱ በጠን እንደዚህ ራሱ የተነሳሳው እንግዲህ አስ የሚመለከተው ተመልካች ደግሞ ምን ያህል ሞት ሊሆን ብዙ አታዙሩ ስስቅ ነው ስቀል ነው ብታወቅ እንዲህ ሲሪየስ ሲሪየስ ኳል ብዙ ይደነግዛል። ለምስቂ ስለምትጫወች አዎ። ቲክቶክ ላይ ደግሞ አሁን ደግሞ በደንብ እየተንቀሳቀስሽ ነው፣ ቪዲዮዎችን ፖስት እያደረግሽ ነው፣ ማስታወቂያዎችን እየሰራሽ ነው። በጣም ደስ ይላል። ከዛ በተረፈ ደግሞ ዩቲዩብ ቻናልም አለሽ አይደለ? ምን ያክል ሰብስክራይብ አለሽ? 600 ምናምን አለች አይደለ? ስለዚህ አሁን ዩቲዩብ ላይም እየሰራሽ ነው እንትን እያልኩኝ በደንብ የምሰራባቸው ኮንቴንቶችን እያዘጋጀሁኝ ነው። ቢያንስ 1000 ሰብስክራይበር ይሙላ ብዬ ነው ረገጥ ያርግ ብዬ ነው። እና እስከዛ ከዛ በኋላ ከረገጠ በኋላ ችግር የለውም ቆንጆ ከአምባርዬም ጋር አስባለሁ፣ ጨዋታዎችን ምናምን አስባለሁኝ በደንብ የሚያስተምሩ ሶሊያና ቃል ኪዳለች ነው የሚለው እሱ ዩቲዩብ ቻናሉ። የቲክቶክ አካውንት ስንት ፎሎወር አለው? 62 ፎሎወር። ስለዚህ ክቡራትና ክቡራን የእይታችሁ ተመልካቾቻችን እንግዲህ የሶሊን የቲክቶክ እና የዩቲዩብ አካውንት እንግዲህ ቲክቶኳን አካውንት ፎሎ በማድረግ ቪዲዮቿን ላይክ በማድረግ በደንብ ሼር ኮፒ ሊንክ በማድረግ የዩቲዩብ ቻናሏን ደግሞ እንግዲህ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ያው ኪሎ ካረገጠ በስተቀር ኮንተንት አልፖስትም ብላችኋለች። ስለዚህ ኪሎ ረገጥ እስኪ ድረስ እናንተ የህዝቡ ፊት አስገርፍ ሰብስክራይብ እንድታደርጉ ቤተሰብ እንድትሆኑ እንግዲህ በዚህ አጋጣሚ ያው ጥሪ ለማቅረብ ነው። አቅርቢልኝ አቅርቢልኝ። አመሰግናለሁ የእኔ እናት። እኔም በጣም ደስ ብሎኛል ስለተገናኘን እንደዚህ አይነት ቆንጆ ቆይታ ስላደረግን በጣም ነው የማመሰግንሽ። እንዲህ ከዚህ በበለጠ በጥሩ ስራ በጥሩ ስኬት እንግዲህ የልጅሽንም ወግ ማድረግ ለማየት እንግዲህ ከዚህ በበለጠ ሰክሰስ እንደምንገናኝ ባለሙሉ ተስፋ ነኝ። እኔ ከልቤ በጣም ነው የማመሰግንሽ ስለነበረን ቆይታ። በጣም ብዙ ነገር ነው የተማርኩት ከአንቺ። አመሰግናለሁ የኔ እናት። በጣም በጣም ደስ ብሎኛል። እኔም በጣም ደስ ብሎኛል እንደዚህ አይነት ጨዋታ ያለፈው ታሪክ ወጣ ወጣ ዘርሽ ፋይላስ ገና ያሉት ብዙ ታሪኮች አሉ። እንግዲህ እግዚአብሔር ከረዳን በመጽሐፍ መልክ እናቀርበዋለን። ችግር የለውም። ብቻ በጣም ደስ ብሎኛል አብሬ ስላሳለፉ ከእናንተ ጋር ከእይታ ቲቪ ጋር። እንግዲህ በቀጣይ ደግሞ በጥሩ ጊዜያቶች እና በጥሩ ሰክሲዶች ደግሞ እንደምንገናኝ ተስፋ አደርጋለሁ። እኔም በጣም ተስፋ አደርጋለሁ። ክቡራትና ክቡራን የእይታችሁ ተመልካቾቻችን እንግዲህ የተከታተላችሁትን ይመስል ነበር። ከሳቂቷ ተጫዋቿ ሶሊ ጋር የነበረን ቆይታ ይህንን ይመስላል። እስከ ፍጻሜው ስለተከታተላችሁ ከልብ ነው ማመሰግናችሁ። በሌላ የእይታችሁ ፕሮግራም እስከምንገናኝ ድረስ ቸር ቆዩ።